ይሄ ውድድር ያጭር ጊዜ ውድድር ነው። ያጭር ጊዜ ውድድር ቢሆንም ግን የተሻለ አቅም ያላቸውን ስፖርተኞች ምን ለይበት ከክረምት ስልጠናና ውድድር ወደ መደበኛው ስልጠና መንቀላቀልበት ስለሆነ በርካታ ልጆችን ከታዳጊ ህፃናት ጀምሮ እስከ 20 አመት ያገኘንበት ስለሆነ ትልቅ ግባት ነው ብሎ መውሰድ ይቻላል። ይህን ስናደርግ ስፖርት ሁሉም አሸናፊ አይደለም። በአራቱም ካታጎሪ የተወዳደራችሁ ስፖርተኞች ሁሉም አሸናፊ አይሆን። የሚያሸንፈው የተሻለ ክህሎት ያለው በዲስፕሊን የተጫወተ እና ጥሩ ኮች ወይም አሰልጣኝ ያለው ስለሆነ ውጤት ያገኛችሁ ወጣቶች ይሄ የሚያኩራራ አይደለም። ነገ ሰርተው ይደርሱባችኋልና እጅግ ጠንካራ ትሁት ለሌላው አስተማሪ መሆን መቻል አለባችሁ። ስፖርት ኳስ መምታት ብቻ አይደለም። ኳስ መምታት ብቻ ሳይሆን ሜዳ ላይ በየአካባቢያችሁ ለሌላው ማህበረሰብ አሪያ፣ ትሁት፣ ታዛዥ፣ አጋዥ፣ ቅን አገልጋይ ነው የምትሆኑት እንጂ ስፖርት ብቻ ወዳድ ግን ደግሞ ሌላውን ተግባር በትምህርቱ ደካማ ለአካባቢው ማህበረሰብ መጥፎ አስተማሪ አይሆንምና ታዳጊዎች ስለሆናችሁ በዚህ ልክ ታንጻችሁ ነገ ይልማናን የምትወክሉ ይልማናን ብቻ መወከል ሳይሆን በሀገር አቀፍ ደረጃ እድሉን የምታገኙ ልጆች ስለምትኖሩና ተደብቃችሁ ስለሆነ ቀጣይ በርትታችሁ መስራት እና ትልቅ ደረጃ መድረስ መቻል አለባችሁ።